የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባች አሁናዊ መረጃዎችን ይዘንላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በዚህ የመረጃ ክፍለ ጊዜ በአሜሪካና ተባባሪዎቿ ነዳ ጨማሪነ ዛሬም ተባብሶ እንደቀጠለ በተገለጸው በሩሲያ ዩክሬን ጦርነት ዙሪያ አዳዲስ አጫጭር መረጃዎችን የምትሰም ይሆናል የሩሲያ ኪንዛል ሃይፐርሶኒክ ሚሳይል የኔቶን ወታደራዊ ማዘጃ እንዳልነበር አድርጎታል ፑቲን የኒክሌር ልምድ አስጀምረዋል ለመቶ አርባ ሺህ ወታደር ጥሪ ማድረጋቸው ተገልጿዋል ሩሲያ በዩክሬን ቁልፍ ኢላማዎች ላይ የሚሳይል ጥቃት ወደ መሰንዘር ተመድሳለች ዛሬም በርካታ ከተሞችና አካባቢዎች በሚሳይል እንደተመቱ ሪፖርት ደርጎዋል ለባክሙት ከተማ የሚደረገው ውጊያ ተጠናክሮ ቀጥሏል የሩሲያ ኃይሎች ከከተማ በመቶ ኪሎሜትሮች ርቀት ላይ ደርሰዋልም የዩክሬን ባለስልጣናት የሀገሪቱ ተከላካዮች ድል በማግኘት ላይ ናቸው ብለዋል ጆይ ባይደን ሩሲያ የዎልስሪ ጆርናል ጋዜጠኛን እንድትለቅ ጠይቀዋል ሩሲያ በዶኔስ ክልል ላይ በፈጸመችው የሚሳኤል ጥቃት ሁለት ሲቪሎች ተገድለዋል ሶስት ቆስለዋል የሩሲያ ወታደሮች በኬርሰን አካባቢ ባለፉት አራት ሰዓታት ውስጥ ሀምሳ ጊዜ ታውስ ከፍተዋል ሶስት ሲቪሎች እንደ ተገደሉን ባለሥልጣናት ተናግረዋል ሰሜን ኮሪያ ለሩሲያ የጦር መሳሪያ ማቅረቧን አጠናክራ መቀጠሏን አሜሪካ አስታውቃለች እነዚህን ኃይሎችን መረጃዎችን የምትሰሙ ይሆናል ለባክሙት ከተማ የሚደረገው ውጊያ ተጠናክሮ ቀጥሏል የሩስ ኃይሎች ከከተማ በ100 ኪሎ ሜትሮች ርቀት ላይ ይገኛሉ ተብሏል የዩክሬን ባለስልጣናት የሀገሪቱ ተከላካዮች ድል በማግኘት ላይ ናቸው ብለዋል በሌላ በኩል ዩክሬን ድል የቀናት መሆኑን ባለስልጣና ተናግረዋል የሩስ ኃይሎች ከባድ ኪሳራ እንደደረሰባቸው አስታውቀዋል የዩክሬን የጦር ኃይሎች በሰጡት መግለጫ ባለፉት 24 ሰዓታት ውስጥ የሞቱትን 460 ወታደሮችን ጨምሮ 173360 የሚሆኑ የሩሲያ ወታዶች ወታቸው አልፈዋል። ከዚህም በላይ የዩክሬን ወታዶች የሩሲያ ወራ ከተጀመረበት ጊዜ አንስቶ 3615 የጥላት ታንኮች 6977 የታጠቁ የውጊያ ተሽከርካሪዎች 2675 የመድፍ አውድማዎች 526 ኤምኤልአርኤስ 278 የአየር መከላከያ መሳሪያዎች 36 አውሮፕላኖች 21 ሄሊኮፕተሮች 2248 የኦፕሬሽን መሳሪያዎች 911 የክሩዝ ሚሳይሎች አስራ ስምንት መርከቦች ወይንም ጀልባዎች አምስት ሺ አምስት መቶ ሀያ አንድ የነዳጅ ማጠራቀሚያዎች ሁለት አራት ልዩ መሳሪያዎች እንዳወደመ ገልጿዋል መግለጫው አክሎም የዩክሬን የጦር ኃይሎች ባለፈው ቀን ከሰማኒያ የሚበልጡ የጠላት ጥቃቶችን እንዳስወገደ ገልጿዋል ይበ እንዲህ እንዳለ ሩሲያ በዶኔስክል ላይ በፈጸመችው የሚሳይል ጥቃት ሁለት ሲቪሎች ተያገድ ለዋል ሶስት ለዋል የዶኔስክ ላይ አስተዳዳሪ ኃላፊ የሆኑት ፓብሎ ክሪሌንኮ ይህንን ጉዳይ በቴሌግራም ላይ እንደተናገሩ ዩክሬን ፎረም ዘግበዋል ሩሲያ በፈጸመችው ጥቃት በዶኔስ ክልል ማለትም በአፍዲፍካ ሁለት ሰላማዊ ሰዎች ተገድለዋል ብለዋል ሌሎች ሶስት ሰዎች ደግሞ ጉዳት ደርሶባቸዋል በማለት ክሪሌንኮ ጽፈዋል በተጨማሪም በአሁኑ ጊዜ በማሪዮፖል እና በቮልኖቫካ የተጎዱት ሰዎች ቁጥር በትክክል ሊቆጠር እንደማይችል ክሪሌንኮ ተናግረዋል መጋቢ 32023 ምሽት ላይ የሩሲያ ተቆጣጣሪዎች በዶኔስ ክልል አፍዲፍካ ላይ የመድፍ ጥቃት መፈጸማቸውን ማስታውሰዋል በሩሲያ ሎች የመድፍ ጥቃት የ69 ዓመት አዛውንትና የ5 ወር የልጅ ልጃቸው ተገድለዋል ብለዋል በተመሳሳይ መረጃ የሩሲያ ወታደሮች በኬርሰና አካባቢ ባለፈው አራት ሰዓት ውስጥ 54 ጊዜ ታኩስ ከፍተዋል ሶስት ሲቪሎች እንደተገደሉ ሪፖርት ተደርጓል የተፈጸመውን ጥቃትና የደረሰውን ጉዳት የኬርሰን ክላዊ ወታደር አስተዳዳሪ ኃላፊ ኦሌክሳንደር ፕሮክዲን በቴሌግራም ላይ ተናግረዋልም የኬርሰን ከተማ አምስት ጊዜ በጥላት ከባድ ጥቃት ተሰንዝሮበታል ብለዋል በተጨማሪም 27 የሩሲያ መድፎች ደግሞ የመኖሪያ አካባቢዎችን መትተዋል በማለት ተናግረዋልም ሶስት ሲቪሎች ሲሞቱ ሁለት ሰዎች ደግሞ ጉዳት እንደደረሰባቸው ገልፀዋልም አክለውም ጽና ተጨማሪ ሰዎች ከኬርሰን ክልል ተፈናቅለዋል ብለዋል የሩሲያ ወታዶች አምስት ሚሳይል ጥቃትና አስራ ስድስት የአየር ጥቃት እንደፈጸሙና በኤምኤልአርኤስ 39 ጊዜ ታኩስ እንደከፈቱ አስታውቀዋል በተጨማሪም ጠላት ስድስት የሻህድ 136 ባሮ ፕላኖችን ቢጠቀምም በዩክሬን መከላከያዎች ወድመዋል ብለዋል በሌላ ብኩል የሩሲያ ኪንዛል ሃይፐርሶኒክ ሚሳል የኔቶን ወታደራዊ ማዘዣ እንዳልነበር አድርጎ አውድሞታል የሩሲያ ትክክለኛ ጥቃት በዚህ ወር መጀመሪያ ላይ በዩክሬን የሚገኝን የኔቶ ጦር አዛዥ ማከል እንዳወደመ የተገለጸ ሲሆን በኪንዛል ወይንም በነሰገዳ ገዳይ ጥቃት ብዙ የምራባውያን ባለስልጣኖችና ወታዶች ተገድለዋል ተብሏል በርካታ ትዊተር እና ቴሌግራም ድረገጾች በዩክሬን የሚገኝ አንድ የኔቶ ማዝዣ እንደወደመ እና በጥቃቱ እስከ 300 የሚደርሱ ሰዎች እንደተገደሉ አስታውቀዋል ሲል ኒውስ ዊክ ዘግቧል በዩክሬን የሚገኘው የኔቶ የጦር አዛዥ ማዕከል ላይ በ 30 ሜትር ጥልቀት ላይ የሩሲያ ሱፐርሶኒክ ሚሳይል ዳገር አስፈሪ ጥቃት ሰንዝረዋል የግሪክ ፕሮኒውስ በሚሳይል ጥቃቱ ምክንያት በኔቶ ሹማምንት ላይ ስለደረሰው ከፍተኛ ኪስ እንዲሰራ ጽፎዋል በሌላ መረጃ ሩሲያ የጦር መሳሪያ ከሰሜን ኮሪያ እየፈለገች መሆኑን አሜሪካ አስታውቃለች ሩሲያም ለሰሜን ኮሪያ የእህል ድጋፍ እያደረገች መሆኑን ገልጻለች አሜሪካ በምግብ እርዳታ ምትክ ሩሲያ ከሰሜን ኮሪያ ተጨማሪ የጦር መሳሪያዎችን ለማግኘት እየጣረች መሆኑን የሚገልጽ አዲስ መረጃ እንዳላት አስታውቃለች የዋይት ሃውስ ብሔራዊ የደህንነት ቃል አቀባይ ጆን ኪርቢ ሰሜን ኮሪያ ለሩሲያ በዩክሬን ላይ ለምታካሄደው ወታደራዊ እንቅስቃሴ ተጨማሪ የመሳሪያ ድጋፍ እንደምታደርግ በመግለጽ አሳስበዋል ሩሲያ ከሰሜን ኮሪያ ተጨማሪ የውጊያ መሳሪያ ለማግኘት በትጋት እየሰራች ስለመሆኑ አዲስ መረጃ አለን ብለዋልም ኪርቢ ሩሲያ ወደ ሰሜን ኮሪያ ልኡካን ለመላክ እንደምትጥርና ሩሲያ ለሰሜን ኮሪያ ምግብ እያቀረበች እንደሆነም ተረድተናል ብለዋል በሰሜን ኮሪያ እና ሩሲያ መካከል የሚደረግ ማንኛውም የጦር መሳሪያ ስምነት የተባበሩት መንግስታት ጸጥታው ምክር ቤት ተከታታይ ውሳኔዎችን እንደሚጥስ ገልጸዋል ሐላፊ በቅርበት እየተከታተለ ነው ብለዋል ይበንዲ እንዳለ ጆይ ባይደን ሩሲያ የወልስሪ ጆርናል ጋዜጠኛ እንድትለቅ ጠይቀዋል የአሜሪካው ፕሬዚደንት ሩሳ የወልስሪ ጆናር ዘጋቢ እንድትለቅ አሳስበዋል ሲል ዘጋርዲያን ዘግበዋል በሌላ በኩል ፑቲን የኒውክሌር ልምምድ አስጀምረዋል ለመቶ አርባ ሺህ ጥሪ ማቅረባቸውም ተገልጿዋል ቭላዲሚር ፑቲን የምዕራቡያንን የበላይነት ለማደናቀፍ ከቻይናና ህንድ ጋርም ስምነት ፈጽመዋል ለዚህም ሀገራቱ ለወደፊቱ ጊዜ ቁልፍ አጋሮች መሆናቸውን ለመለየት በሚል ፑቲን አዲስ የሩሲያ ውጭ ፖሊሲ ስትራቴጂ ላይ ፈርመዋል አዲሱ ሰነድ በሩሲያና በምዕራቡ መካከል ሞስኮ በዩክሬን በሰነዘረችው ጥቃት ምክንያት የ የቀዘቀዘውን የጦርነት ስልት ያጠናክራል ብለዋል የስትራቴጂው ሰነድም የሩሲያ ፌዴሬሽን ባለም ፖለቲካ ውስጥ የአሜሪካና ሌሎች ወዳጅ ያልሆኑ ሀገሮችን የበላይነት ለማስወገድ ቅድሚያ ለመስጠት አስቧል ሩሲያ ወዳጅ ያልሆኑ ሀገሮች የሚለውን ስያሜ የተጠቀመችው በዩክሬን የሞስኮን ወታደራዊ ዘመቻ ያወገዙትንና ማዕቀቦችን ያጸደቁትን ሀገራት በተለይም በአውሮፓና በሰሜን አሜሪካ ያሉትን ሀገራት ለማመላከት ነው ተብሏል ፑቲን በጸጥታው ምክር ቤት ስብሰባ ላይ ሰነዱን ሲያስተዋውቀው ሩሲያ በአለም አቀፍ መድረክ ላይ ለመተሳሰር ስትራቴጂ ማሻሻያ ማድረግ አስፈላጊ ነው ያሉት በዓለም ላይ ባሉ ለውጦች ምክንያት ነው ሩሲያ ከቻይናና ከህንድ ጋር ያለውን ተስር ለይታ በመጥቀስ በአውሮፓ አህጉር ከሚገኙ ወዳጃዊ ሉዓላዊ አለም አቀፍ የኃይልና የእድገት ማዕከሎች ጋር ያለው ትስርና አስተባባሪነት የማጠናከር አስፈላጊነት ጠበቅ አድርጋ ገልጻለች በተመሳሳይ መረጃ ፑቲን የኒኩሌር ልምድ አስጀምረዋል ለመቶ አርባ ሺህ ወታዶችም ጥሪ አቅርበዋል ተብሎዋልም ቪላዲሚር ፑቲን የሩሲያ ኒውክሌር ኃይሎች ዝግጅት እንዲጀምሩ ማዛቸውን የሩሲያ መገናኛ ብዙሃን ዘግበዋል ሁሉም ስትራቴጂክ የኒውክሌር ጦር መሳሪያዎች በጠንቀቅ ላይ መሆናቸውም ተነግረዋል ሩሲያ የምዕራቡ የዩክሬን አጋሮች ወደ ኒውክሌር ጦርነት እየተንደረደሩ መሆናቸውን ገልጻለች ፑቲን ቀጣይነት ባለው ለዩክሬን ጦርነት ለመቶ አርባ ወታደው ጥሪ አድርገዋለም ተብሎአለም ሩሲያ ከሚያዚያን እስከ ሚያዚያ አስራ ባለው ጊዜ ውስጥ በመቶ ሺዎች የሚቆጠሩ ከአስራ ስምንት እስከ ባለ ክልል ውስጥ የሚገኙ ወጣቶችን ለመመልመል አስባለች የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ ልዩና መሰማት ያለባቸው መረጃዎች በዙ ተጠናቀዋል ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን ኢትዮ ሚዲያ ቤተሰብ